ኃጢአቴ ሙቷል በነበርኩ ጊዜ ሳላይ አየ ሳላውቅ አውቅህ ከክርስቶስ ጋራ ሕይወትን ሰጠኝ። ታዲያ ምን ላለው ላመስግን ጌታ እጄን ልዘርጋ እንጂ አንተ የፍቅር ጌታ ምረት የማያል ፍቅር አያረጅ ካስፈሪው ነበልባል አለው ጌታ ከገሃነም ዳንኮኝ እኔም እንደ ጻድቃን ሻላ ካፓካራ ላላቦስ ጸድቀሃል ተባልኮኝ። ስለዚህ እጆች ይነሱና ወድሃለው እወድሃለው ጌታ ሆይ እወድሃለው እኔ እወድሃለው እወድሃለው ጌታ እወድሃለው